سلام تنستلين ودي انوينتينج تي في شانل تملكاتو تشاتشن كزينو تشاتشن غار ابراتشون قويو زاري نهاسي اسران 2012 تامت امرت ارنقودي اشاراني ماسارف بروغرام تدرقة يتقلي منستراتشنن يهن ملكا منا بقرائي بيتا كريستيانيتوا اندها غر قدي تستوتا لولة تنيا جزين دوني تاوسال كغودغود كفارو انسيتو اسكارنغوري چگنيوچن متكل درس تساتفوان بيتاكريستيانيتو ايا درگه چگنيال زاري ميگزابير سو نبي درسلاقو بالابيتو نبي يتسار عبد الرحيم كملو بيتاكريستيانيتو اگلگوش گر بمهون يكتمو استدادر توكاي يهونوت يقبلي 02 ليقمبر اتو اكليلو انديهم ليلوش قدوسان بتگنيوبت زاري نحاسي 11 2012 عمتمرت ببشوفتو كتما چگني متكل پروگرامون ادرگوال በእለቱ የእግዚአብሔር ሰው ነብይ ደረሰላቀው እንዲሲሉ ገልጸዋል። ውድ የአኖይንቲንግ ቲቪ ቻናል ተመልካቾች እንደምታዩት በዚህ በተራራው ጫፍ ላይ መተን ወደ 1800 ሜትር ከባህር ጠለል በላይ ከፍታ እንዳለው ቀድመም የነገርኳችሁ ነበር። እንግዲህ እዚህ መተን ይሄንን ችግኝ ወይም ደግሞ አረንጓዴ ተክል እየተከልን ያለ ነው። እግዚአብሔር ተባረከ ይሁን። ይሄን ነገር ምናረጋው በደንብ እንድትገነዘቡ ውድ ያኖቲን ቲቪ ቻናል ተመልካቾች በሁለት ምክንያት ነው። የመጀመሪያው ምክንያት እንግዲህ በአገር አቀፍ ደረጃ ወደ 5 ቢሊዮን ችግኞችን ለመትከል በጠቅላይ ሚኒስትራችን በዶክተር አብይ የተነገረውን ወይም ደግሞ የተጠራውን ጥሪ በሙሉ ልብ በመቀበል በተለያየ ኢትዮጵያ ክልል እንደሚደረገው እንዲሁ ደግሞ በእኛም በከተማችን ላይ ሌሎች ያደረጉ ያሉትን ተግባር ተቀብለው በሙሉ ፍቃደኝነት ያደረጉ ያሉትን ነገሮች እኛም ለመጋራት ነው ዘየመጣ ነው። ይሄን በማረጋችን ደስ ይለናል። ይሄ መጀመሪያችን አይደለም እንደምታቆት ባለፈው ማመት ይሄንም ችግኝ ዚያምጥተን ስንተክል ስንንከባከብ ነበር። በተለያዩ ማህበራዊ ጉዳዮች ላይ እንግዲህ እንደ እግዚአብሔር ሰውና እንደ ቤተክርስቲያን አላፊነት እንዳለበት አደራ እንዳለበት ለሀገር ለትውልድ አደራ እንደተሰጠው ሰው በተግባር እየሰራ ነው። ሁለተኛው ምክንያት እንግዲህ ከዚህ በፊት እንደነገርኳችሁ በዚህ ተራራ ላይ እግዚአብሔር አምላክ የተቀበለ እግዚአብሔር ሰዎች ቤተክርስቲያን ማገልግሎን አገልግሎት ራይ ከተቀበልኩ በኋላ አገልግሎቱን ከእግዚአብሔር ጋር በሙሉ ተጽዕኖ ለመቀጠል የሚችል ኃይል ለመቀበል እግዚአብሔር ጠርቶኝ እዚህ ተራራ ላይ መጥቼ ለብቻ ይጸልያል። በዚህ ምክንያት ይሄን ነገር በማሳመራችን ሁለት ጥቅም እናገኛለን። አንደኛ ለሀገራችን አየር ንብረት በአገር ደረጃ እንዲሆንልን ወይም በኢትዮጵያ ደረጃ እንዲመጣ ምን ፈልገው ያየር ሁኔታ አለ ከሱ አንጻር የሚመጣ ትልቅ አስተዋጽኦ እንዳለው እናምናለን። ሁለተኛው ደግሞ ይሄ ቦታ ለመንግስት ጥያቄ ያቀርበን ከከተማ መስተዳድሩ እንድንከባከበው እንድንጠብቀው ለማህበረሰቡ ወይም ደግሞ ለአካባቢው ሰው መጥቶ ጥሩ አየር እንዲቀበልበት መጥቶ የተለያዩ ነገሮችን እንዲያረግ ጸጥታ የሚፈልግ ሰው ማንበብ የሚፈልግ ሰው ኳይት ታይም መውሰድ የሚፈልግ ሰው በዚህ ተራራ ላይ እንዲመጣ እንዲሁም የከተማው አስተዳደር ተወካይ የሆኑት የቀበሌው ለት ሊቀመንበር አቶ አክሊሉ እንዲሁም ሌሎች በእለቱ የተገኙ ቅዱሳኖች እንዲሲሉ ንግግራቸውን አድርገዋል። አኩማ ገተን ጉያራ ወርዶዶታ መንታ የተቀበሉት ወጅን ቢቅልቱ ሐለከናን አባጅራ ቱሉን ኩን መጋላ ቢሾፍቱ ገንደ ኩዳዳ ኪስተርገማ አኩማ ገተን ዴሪን ሳ ጋራ ሜትራ ኩመቱ ኮፊት ኢበሰደት ኦሊ ዴራታ ከናፉ ገነማን ባኔ አኩማ ማገርተን ካን ወርዶዶታ መንቲቻ ወጅን ወሊኒ አባጅራ ከናፉ አኩማ ገርተም ቢቅልቱን ኩን የሮ ገባባ ከሰጥ ኦፍ ደንዴ ጅጅረም ቅልለሰ በየቲ ተኛ በርባሽሳ ገይራ ይገማከ ጉማቹ አብዲ ቀብነ ይቻለ እና እንደምታዩት ይህ ቦታ በቢሾፍቱ ከተማ በኩዳዳ ቀበሌ ይገኛል። ወደ 1800 ሜትር በላይ ከባህር ጠለል በላይ ከፍታ እንዳለው ይገመታል። ስለዚህ ከእነቱ ተከታዮች ጋር አሁንም በጋራ እንደምታዩት ቁጥራቸው ወደ 2000 የሚጠጋ ችግኞችን እየተገለን ይገኛልን። ይሄንን ቦታ ቤተክርስቲያኗ ተረክባ ከተማ አስተዳደሩ ተረክባ አመቱን ሙሉ ለመንከባከብ ቃል በገባች መሰረት የምትፈጽመው ተግባር ነው። እኛም እንደ ቀበሌ መስተዳደር ይሄ አረንጓዴ ልማት ፕሮግራም እንዲሳካ የበኩላችንን ጥረት እናረጋለን።
እና ቸርቹንም በዚህ አጋጣሚ የምሉት ተከታዮችንም ከልብ እናመሰግናለን። እሺ መቃንቆ ማምጡ ረጋሰን ጀደማ ሐዋሱማ ገንደ ኩዳደቲ ጉያራ ብቅልቱ ገንደ ኩዳደከ ሰቲ ሁሉ ገንደ ኩዳደከ ሰጠርገምረት ወረ ቸርጂ የተቀቡ ቸርጂ ጅኒ አባጅራ ባየ ከነ መገመቺ ሱዳ አከመት አሻራ ማገሪሳ ሞቱማንገኝ ዶክተር አብይ ጀደረት ትፉፋይራ አብከኛ ባየ ከነ መገመቺ ሱዳ እሳኔ ሰሃላ ከናንፈኒ ባሲ ጉዳ ባሰኒ አስረት አርገመኒን ወሊና ቡሳኔት ባየ ከነ መገመቺ ሱዳ አከ አልማከናን አከ ዳበቴ ሐረ ዳምነት እስነደሙ ሶንታን አገ እንኒ ለፈቀበቴ እንዴት ተሻራከን ስርት ተንከባከቡ ቀና አረብቻ ዳምኔ አስት እስነደሙ ቀፍ ከናፉ ገለቶ መንጀ ቲንግ ቲቪ ተከታታዮች እንዲሁም የጎስፕል ትራክ ተከታታዮች ዛሬ እንግዲህ አሻራችንን አሳርፈናል። እናንተም ደግሞ እንዲሁም አሻራችሁን በማሳረፍ የሀገራዊ ግዴታችሁን እንደምትወጡ ተስፋ አረጋለሁኝ። እግዚአብሔር አምላክ ኢትዮጵያና ህዝቧን ይባርክ። እንግዲህ ዘንድሮ በጠቅላይ ሚኒስትራችን በታወጀው መሰረት እኛም ደግሞ እንደ ቤተክርስቲያን አባልነታችን ይሄንን አደራ ስላለብን ለትውልድ የሚሻገር ነገር አደራ ስላለብን ዛሬ ያሮንጋዲ አሻራችንን እዚህ ለማሳረፍ ወጥተናል። በአንድነት ተሰብስበን ያሮንጋዲ አሻራችንን እያሳረፍን ነው። ለምድራችን መልካም ነገር እንዲሆን ለምድራችን ዝናብ በዚሁ እንዲቀጥል መልካም ነገር እንዲቀጥል ማለት ነው። አሻራ አትክልት አሻራ ነው አሻራችንን እያሳረፍን ነው። እናንተም በእያላችሁበት ቦታ ላይ አሮንጋዲ አሻራችሁን እንድታሳርፉ በጌታ ፍቅር ጠይቃለሁ። ተባረኩ፣ ዘመናችሁ ይባረክ። በዚህ መልካም ራእይ ተሳትፎ አረንጓዴ ተክልን መትከል ብቻ ሳይሆን የመንከባከብ ግዴታችንንም እንወጣለን ሲል የእግዚአብሔር ሰው ነቢይ ደረሰ ላቀው ገልጿል። ሙሉ ኃላፊነቱን ወስደን አመቱን ሙሉ ለመንከባከብ የተከልነውን ነገር ለማጠጣት ጥበቃዎች ቀጥረን በቤተክርስቲያን ወጪ ጥበቃዎች ቀጥረን ይሄን ቦታ እንግዲህ እንደምታዩት እግዚአብሔር ይባረክ እየጠበቅነው ነው። ሙሉ ተራራውን ወስደን በዚህ ሁኔታ ያያረግን እና ዛሬ በቤተ ክርስቲያናችን ቅዱሳንና በኔም ስም በጣም ደስታዬን መግለጽ ወዳለሁ። እግዚአብሔር አምላክ ኢትዮጵያንና ህዝቧን ይባርክ።